Gaius Maed. Manfasai Maed. Yikwadad. Wada lila sara shift in dadar gu. Mennesha genza mast atano. Rasun bicha sahon. Lilo chin lemerdat. Yimichil tuliddin lemafratan. በአመታን ድግዘ ሜዲካል ካምፔን ይኖራናል በዛ ሜዲካል ካምፔን በጣም ብዙ ሰዎች በየአመቱ ንጻ ህክምና ያገኛሉ እንደኛ እድሉም ያገኙ እንደኛ ትልቅ ደረጃ ላይ መድረስ የሚችሉ ሌሎችን መርዳት የሚችሉ ሴቶች ናቸው ስራ ተጠያቂነት ያለው ኃላፊነት ነው ይላል። ለነገሩ ብዙ ጊዜ ያደረግናቸው ነገሮች ራሳቸው አሉ። እና አንዳንድ ጊዜ አዝናለሁ አንዳንድ ጊዜ እንቅልፍ ማልተኛበት ጊዜ አለ። ምን ሰራሁኝ? ምን ብዬ ነው አንድ ቀንስ በእግዚአብሔር ፊት ስጠየቅ መልስ መሰጠው ብዬ ማስባቸው ጊዜዎች አሉና ብዙ ጊዜ መጽናናት የሚሆነኝ የሰራናቸው ነገሮች ተመልሼ ስመለከተው በተለይ ፎቶግራፎች ሪፖርቶች ሳይ እደነግጣለሁ። እንደገና የምናገልግላቸው ሰዎች ያላቸው ፍቅር በጣም ይገርመኛልና በጣም ነው የሚወዱን። ከብዙዎቹ ጋር የቤተሰብ ያህል ነው ቅርርባችን። የኦልሞስት አሁን ቅድም የነገርኳቸው ሰዎች ቤታቸውን ቤተሰቦቻቸውን ልጆቻቸውን የተዳር አጋሮቻቸውን የሥራ ቦታቸውን ሁሉ ነው ማቀውና ሲቸገሩ ለሊት 7-8 ሰዓት የሚደውሉልኝ ጊዜ ከሰንዳፋ እንኳን ለሊት 9 ሰዓት ላይ ምንም ላልፈይድ ምንም ላላረግላቸው እንኳን በሌሊት 9 ሰዓት ደውሎ እንደዚህ ሆኛለሁ ብሎ ምክር የሚጠይቁኝ እርዳታ የሚጠይቁኝ ሰዎች አሉ። እና እነዚህ ሳይ ብዙ ቤተሰቦች እንዳፈረው ብዙ ጓደኞች እንዳፈረው ይስማኛል። ቤተሰቦቼ በብዛት እዚህ ሀገር ይሉ ካባቴ በስተቀር እና አንዳንድ ጊዜ አዝናለሁ። ግን እነዚህ ሰዎች ሳይ ቤተሰቦች እንዳሉኝ አውቃለሁ። እና በተለይ የሰዎቹ ፍቅር መተው ሲያቅፉኝ ሲስሙኝ ሰላምታ ስንላዋት ስልክ ሲደውሉልኝ በቃ አንድ ነገር አለ። በሰው ልብ ውስጥ የተቀመጠ ነገር አለ። ሰዎች እንዲወዱኝ ምክንያት የሆነ ነገር ለካ ተሰርቷል ብዬ ደስ ይለኛል እጽናናለሁና በተለይ ደግሞ በሴተኛ ዳሪነት ህይወት የነበሩ ሴቶች ከሌላው ይልቅ በዛ የነበሩ ሴቶች በጣም የተረጋጋና ደስ የሚል ህይወት ውስጥ ገብተው ሳይ እጅግ ነው ምረካው በጣም ደስ ይለኛል። እንግዲህ ለራእይ መኖር በጣም ደስ የሚያሰኝ ነገር ነው። ቀደም እንዳልኩት ሁላችንም በእያለን ፕሮፌሽን እንስራ ብንል እዚህ ከመናገኘው በብዙ ጥፍ ልናገኝ እንችላለን። ግን ይሄን ያህል ረጅም አመት እዚህ ላይ እንድንቆይ ያደረገን የራእዩ ጉዳይ ነው። እንግዲህ እግዚአብሔር ጉዳዩን በልባችን ካከበደው እምንኖረው ለኛ ብቻ ሳይሆን ለግል ነገራችን ብቻ ሳይሆን እግዚአብሔር እንድናደርገው ለሰጠን ሐሳብም ጭምር ነው ለዛራይ ጭምር ነው መኖር ያለብን። ይሄንን ታሳቢ በማድረግ ነው ልናገኘ ምን እንችላቸው ቤኔፊቶች አገኘን ሶዋት ሪሊ ሱ ብቻ እሱ ሳስፋ ያደርገናል ወይ ስለማያደርገን ስራችንን ለቀን ወደዚህ መጣ። ግን ምንድነው ብዙ ጊዜ አንደርስታንድ የማይደረገው ነገር ዘ ሶኮልድ ኤንጂኦ የሚባለው ነገር ብዙ ገንዘብ እንደሚገኝበት ብዙ ነገር ነው የሚታሰበው። ግን እንደሱ አይደለም። እኛ ጋር እንደሱ አይደለም። በፍጹም እንደ አንድ ኤንጂኦ አይደለም አክት የምናደርገው። እና እንዳልኩት ነው ማግኔት ብንፈልግ በጣም ብዙ ልናገኝ የምንችልበት መንገድ አለ። እኔ አካውንታንት ነኝ ያለሁኝ አገራችን ውስጥ አንድ አካውንታንት በአሁኑ ደረጃ ሊሰራ የሚችለው ምን እንደሆነ ማሰብ ይቻላል። በአካውንቲንግ ኤንድ ፋይናንስ ሁለተኛ ዲግሪ ያለኝ ልስራብል በጣም የራሴን ቢዝነስ መጀመር እችላለሁ። እንደውም ፈቃድ ሁሉ አውጥቼ ነበር
ግን አልሄድኩም በዛ እና ምንድነው ያያሰን ነገር እግዚአብሔር በልባችን ውስጥ ያስቀመጠው ነገር አቺቭ ማድረግ እሱን መስራት የበለጠ ሳትስፋክሽን አለው ቀድም እንዳልኩት አሁን ምንድነው የመጣው ተጽዕኖ የሚለው የሰዎች ሪአክሽን የሰዎች ሪአክሽን ያንን ደስታ ገንዘብ አይሰጠው እና በጣም ተቸግረው የነበሩ ሰዎች ጥቂት የሆነች ነገር ሰተናቸው በሱ ደስተኛ ሲሆኑ ማየት በጣም ትልቅ ነገር ነው እና ሳትስፋክሽኑ እዛ ላይ ነው ያለው ማለት ነው እና ደስ የሚያሰኝ ነው በጣም ለምሳሌ አንድ ጊዜ አንድ ሴትኛ ዳሪ ነበሩ ሴት ናቸው ሰንዳፎስት ነው እና ሴትዮዋ መጀመሪያ ከተዋወቅናቸው ኤችአይቪ በሽተኞች ውስጥ አንደኛው ነበሩ እና ካልጋ መውጣትም አይችሉም ነበር ኪሎአቸው ወደ 33 ነበር በጣም በጣም ከስተዋል በጣም የታመሙ ሴት ናቸውና ከዛ እንትን ህክምና እንኳን አንዳንድ ጊዜ አዲስ አበባ ማምጣት ያለብን ጊዜዎች አሉና በመኪና ተሸክመን ነው እናመጣቸው እና መኪና ውስጥ ያስታውካሉ አንድ ጊዜ ራሳቸውን ስተው እንደው መኪና ውስጥ የሞቱብን መስሎን በጣም የደነቀጽበት ጊዜ አለ በሌሊት ሄደን እናመጣቸዋል አዲስ አበባ ምክንያቱም እዛን ጊዜ የኤችአይቪ መድኃኒትም አልትራሳውንድ ኤክስሬ ምናምን የሚባል ነገር ሰንዳፋል ነበር እዚህ በሌሊት 10 ሰዓት ተነስተን ሄደን ከዛ በኋላ እዚህ እንደምንም ብለን በጣም ወረፋ ስላለ መኪና ትራፊክ እንደምንም ብለን 2 ሰዓት ላይ ዘውዲቱ እናደርሳቸውና ከዛ ዘውዲቱ ይታከሙና ያው እሳቸው እስኪታከሙ ያስታውቁትን ሁሉ እናምን ተራርጋለን ከዛ እንመለሳቸዋለንና ሲቲዋ ቀስ ይያሉ ይወፈሩ መጡና ከዛ መጨረሻ ላይ 66 ኪሎ ደረሱ እና ለነገሩ ያን ቀን ከመለከታችን በፊት ቤታቸው ሄደን አጣናቸው ቤታቸው ሄደን ጧት ነው ሄድና አጣናቸው እና ሞተው የተቀበሩ ነው መሰለን በጣም ስለሚታመሙ እና በጣም ተረብሸን ደንግጠን ይያለ ድንገት ሴትዮዋ ከገበያ በፌስታል እቃ ይዞ ሲመጡ አያናቸው በዘንቢል ውስጥ እና በጣም ነው የደነገጥ ነው በእግራቸው ይሄዱ ሲመጡ ስናቸው እና ከዛ ሲለኩ 66 ኪሎ ሆነ እና የደነቀን ነገር አንዳንዶቹ እኛ ጋር አብረው የሚሰሩ ወገኖች ኪሎአቸው እዛም አይደርስምና ልክ ከነሱ ሁሉ በልጠው ነው ሄዱትና ያን ቀን ከነሱ ጋር ነው ያወዳደርናቸው ሌላው ግን ብዙዎቹ እንትን በጣም የሚያሳዝኑ እንትኖች አሉ ማለት በጣም ከመቅረባችን የተነሳ ይሞቱብናል እና ሲሞቱ ያው ቀድም እንዳልኩት ልክ እንደ ቤተሰብ ስለሆነ አብረናቸው ነው ምናለቅሰው ምንቀብረው እና በጣም ፈታኝ የሆኑ ጊዜዎችን በዛ ጊዜ ውስጥ እናሳልፋለን ብዙ ጊዜ የሚገርመኝ እዛ ሰንዳፋ ይሄ ሜዲካል ካምፔኑ ላይ ስንሰራ የሚገጥሙ ነገሮች በጣም ብዙ ናቸው እና በጣም ብዙ ሰው ስለሚመጣ ያን ሁሉ ሰው በጸባይ ማለት ህክምና ፈልጎ ነው የመጣው ስለቸገረው ነው መታከም ስለማ አንዳንዶቹ እኛ ዛባን ኖሮ መቼም አይታከሙ ሄዶ ሐኪም ቤት ኢቭን ጤና ጣቢያ ሄዶ የመታከም አቅም እንኳን የላቸው ስለዚህ እንደዛ አይነት ሰዎች ሲመጡ እኛ ደግሞ ለነሱ እናርግ የሚቀባው ነገር በጣም ትልቅ ነገር ነውና አንድ እናት እንግዲህ ከድሚያቸው ከፍ ማለትም የተነሳ ትንሽ ጎንበስ ብለው ነው የሚሄዱት እና ባለቤታቸውን ይዘው ነው የመጡት ባለቤታቸው ትልቅ ሰው ናቸው ትልቅ ሽማግሌ ናቸው እና የሞራ ግርዶሽ ነበራቸው እና ሳቸውን ይዘው ነው የመጡት ሳቸውን ይዘው መጡ ለራሳቸው ሳይሆን ባላቸውን ነው ይዘው የመጡ ሶ የተመዘገቡ እንዲሰራላቸው እንዲታከሙ የተመዘገቡ ባልየው ናቸው ስለዚህ በዛ በመዝገባቸው መሰረት ባልየውን አሳከመንና ከዛ እሳቸው ምንም ልታያሉ
منم لتاي سيلو وش تاي والناچو نا اسكبتن تايو ساتشو نا ساتشوم تسرالاتشو معناتها بنصانا بنصانا ميسطا يا عين انتن بنصانا كزيخ የዛ ባለሙያ ሐኪሞች ሄደው ነው ለያንዳንዱ በዛ ምንድነው ስፔሻላይዝ ያደረጉ ሐኪሞች ናቸው ስለዚህ የአይን ስፔሻሊስት የቀዶ ጥገና ስፔሻሊስት ናቸው ዛ ያንን ስራ የሚሰሩት እና ተሰራላቸው ሴትዮዋ ከተሰራላቸው በኋላ ድንገት ወደ ሲወጡ እኔ ስገባ ተገናኘ እና እንዳልኩ ሴትዮዋ ትንሽ ጎንበስ ብለው ነው የሚሄዱት እኔ ደግሞ ያው ረጅም ነኝ እና ሴትዮዋ ልጄ ና የሆነ ነገር ልንገርህ አሉ ምንድነው ማማ ስላቸውና አሉና ጃኬቴን ይዘው ዝቅ አደረኩኝ እና ምንድነው ስላቸው መዳኒት እንድትገዛልኝና ምን አሉ መዳኒት የሚሸጥ የለም በነፃ ነው የሚሰጠው አልኳቸው አይደለም ናማ ይቺን ብለው የሆነ ነገር እጄ ላይ አስቀመጡ እና በጣም ተቆጣሁ ነኝ የተቆጣሁ ለምንድነው ያንን ለማድረግ የሚያስችል አቅም የላቸውም ሴትዮዋ በፍጹም እና ለምን እንዲህ ያደርጋሉ እኛ ሁሉ ነገር ምናደርገው በነፃ ነው እንዲህ ማድረግ የለበትም ምናም ብዬ ለመሳቸው ሳይው አንድ ብር ነው እና እንደገና ሳኩኝ በጣም ኦኬ ሴትዮዋ ካላቸው ከተደረገላቸው ነገር የተነሳ ያላቸው ነው ሊሰጡ ይፈልግና መጨረሻ ላይ ነው ማማ እኛንን ለርሶ ልንሰጦት የሚገባ እንጂ ሶ ለማንም ሊሰጡ አይገባውትም ይሄን ማረግ የለበትም ብዬ በውስጤ እየሳኩኝ ግን ተቆጥቼ መለስኩላቸው ለሴትዮዋና ይሄን አረሳው በጣም ነው ያስገረሙኝ ሴትዮዋ ግን ማለት ምን ያድርጉ እና ከዛ በኋላ እኮ መንገር ላይ ሲያገኙን በቃ ዘለው መተው ሰላም የሚሉን አቅፈው ሰላም የሚሉን ሰዎች አሉ። እና እኛ እንረሳቸዋለን በየአመቱ እስከ 2500 በላይ ሰው ያከምን ማን ማን እንደሆነ እናቃቸው። እነሱ ግን ይመጡና በቃ ቅፍ አድርገው ደና ናችሁ ከዛ በቃ ሰማይር የሚያውቀን ሰው ነው። ያኔ እኮ እንዲያርጋችሁልኝ ይሄው አሁን እንዲህ ያያየሁኝ ነው የሚሉ ሰዎች አሉ። እግራችን ስር ወድቀው ሰላም የሚሉ ሰዎች አሉና የኔን ሴትዮ ግን በጣም አረሳው። እንግዲህ ተጽኖ በጣም ትልቅ እንደሆነ አይተናል። ምንድነው አንዳንድ ጊዜ የእርዳታ ድርጅት ይባል እንጂ ነገሩ ከእርዳታ ድርጅት ማለፍ ያለ ነው። በአብዛኛው የምንሰራቸውን ስራዎች ቤት ለቤት ይሄድን ሰዎችን ኢንዲቪዥዋሊ በማግኔት ነው በአብዛኛው የምንሰራው ለምሳሌ የምንሰጣቸው ነገር ካለ ቢሮአችን ድረስ መጣችሁ ሰዱ ሳይሆን የምንላቸው ቤታቸው ድረስ ወስደን ነው የምንሰጣቸው እና የሆነ ነገር እንደሚሰጥ ሰው ሳይሆን የሚያስቡንኛል እንደ ወንድም እንደ አማካሪ ነው የሚሉና አንዳንድ ጊዜ የግል ጉዳያቸውንም ሁሉ ያማክሩናል ሊነግሩናል በሆነ መንገድ ቢያማቸው አት ኤኒ ታይም ደውለው ዶክተር ጋር ደውለው አሞኛል ለረ እንዲሆንኩኝ ይላሉ እና በጣም ያለን ሪሌሽን በጣም ጠንካራ ስለሆነ ይሆነ እንደ እንትና እንታይም እንደ ፋሚሊ ሆነናል በጣም ከብዙዎቹ ጋር ከዚህ የተነሳ ወረዳውም ላይ ያሉ ባለስልጣናት ሁሉ ይሄን ያቃሉ እና ምንም ነገር ሲሆን ለብዙ ጉዳዮች ወደኛ ይመጣሉ። እንግዲህ ያ አትራክሽን የተፈጠረው ካለው ከመጣው ተጽዕኖ ጋር ተያይዞ ነው። ሰንዳፋም ቢሆን እንደዛው ነው። ለምሳሌ እናንተ ከዚህ ከተማ የምትለቁ ከሆነ በጣም እንቸገራለን። በጣም ብዙ ምንቸገረው ብለው የኦፊሻልስ የጋቨርንመንት ኦፊሻልስ ይናገራሉ ይሄን እዛ ያሉት ጤና ጣቢያ ውስጥ ያሉት የማዘጋጃ ቤት ውስጥ ያሉት የትምርት አካባቢ ያሉ ባለስልጣናት ይሄንን ይናገራሉ ለምን ከተማሪዎች ጋር መንሰራቸው ስራዎች በጣም ትልቅ ናቸው ብዙ ናቸውና ያለው ተጽኖ ያን ያክል ነው መኖራችንን ብቻ ይፈልጉታል ምንም እንኳን ባናደርግኛ መኖራችንን የሚፈልጉት እንደሆነ አይተናል በግልም አይተናል በመንግስትም ደረጃ
ይሄንን አይታናልና ትልቅ ተጽኖ ነው ያለው ማለት። አው አዳዲስ ነገሮችን ለመስራት ሐሳብ አለ። ምንም ብዙ ነገር ብናረግ ደስ ይለኛል። እኔ ማገለግልበት ቦታ ለሰው ሁሉ ቤት ብሰራላችሁ ደስ ይለኛል። በጣም ነው የምፈልገው። ገንዘቡ ከየት አባቴ ላገኝ ብዬ ነው እንጂ ያንዳንዱ ሰው ሲስቅ ባይ እንዴ ደስ ይለኛል። በጣም ከሚያረካኝ ነገር አንዱ ያዝኑ የነበሩ ሰዎች ሲስቁ ማየት ነው። በጣም ነው ደስ ይለኛል። ፎቶግራፋቸውን ራሱ ሲስቁ ሳይ በጣም ነው ደስ ይለኛልና የምናገለግልበትን ቦታ ያሉ ሰዎች እጅግ ተጠቅሞ ከኔም ተሽለው ባይ ደስ ይለኛል። በነገራችን ላይ ከልጅነታቸው ጀምረን ያስተማርናቸው አሁን ሐኪሞች የሆኑ ልጆች አሉ። ስፔሻላይዝ ያደረጉ ልጆች አሉ። ኮምፒውተር ላይ የሚሰሩ አሉ። ባንክ ውስጥ የሚሰሩ አሉ። ሚዲያ ላይ የሚሰሩ ልጆች አሉ። አስተዳደር ውስጥ የሚሰሩ ልጆች አሉ። እና መምህራን የሆኑ አሉ። እና ደስ ይላል። እና መቼም የገንዘብ አቅሙ ነው ሁሉ ጊዜ የሚይዘኝ የገንዘብ አቅሙ ነው። አንዳንድ ጊዜም ያለው ፕሮጀክትን ለማስፈቀድ ያለው ውጣ ውረድም አንዳንድ ጊዜ ወደፊት ላለመዘርጋትም በቃኝ እንድልም የሚያደርጉኝ ነገሮች አሉ። አንዳንድ መጥፎ ኤክስፒሪየንሶች አሉ። እና በጣም ማዝንባቸው ኤክስፒሪየንሶች አሉ። ስለዚህ በተለይ ይሄንን ይሄ የገንዘብ አቅም ማጣት እንደገና ሰዎችን ለመርዳት ፕሮጀክቶችን ቀርጸን የምናልፍባቸው አንዳንድ ቢሮክራሲዎች አንዳንድ ጊዜ ወደፊት እንዳልዘረጋ ይከለክሉኛል። አዝናለሁ። ብችል ግን ጨርቆስን ጠቅላላ ብቀይረው ሰንዳፋን ብቀይር እና ሰው ሁሉ የራሱ ቤት ቢኖረው የራሱ ስራ ቢኖረው ቢጠቀም ደስ ቢለው ይህንን አይቼ ብሞት በጣም ደስ ይለኝ ነበር። ግን አይመስለኝም። ይኸው ራሱ ገና አላለቀ ማለት ያለው አሁን በያዝናቸው ደረጃ ያለው ችግር በጣም ብዙ ነው። እና ይሄንን ትቶ ወደ ሌላ ዓለም ይሄድ ለጊዜው ማሰብ ከባድ ነው። ግን ምንድነው የሚቻለው ነገር? ማስፋፋት ቢቻል፣ ተደራሽነትን ለማስፋት ቢቻል። አሁን ለምሳሌ ቀደም እንዳልኩት በህክምናው ከ2500 እስከ 3000 ከሆነ የምንሰጠው እሱን ወደ 5000 ከፍ ማድረግ ብንችል ወይንም በአመት ሁለት ጊዜ ማድረግ ብንችል ኒዱ ስላለ እዚህም በጣም ብዙ አሉ። በዚህ ቀደም ባልኩት የሴተኛ አዳሪነት ስራ ላይ የተሰማሩ ሴቶቻችን አሉ። እነሱን በዛ አድርገን ከዛ ማውጣት ብንችል እሱን ለማስፋፋት ገንዘብ ያስፈልጋል። እና እሱ ላይ ነው አሁን እየሰራን ያለነው ያለውን ከመጨመር አንጻር ቁጥሩን ከመጨመር እንጂ ወደ ሌላ መሄድ ለጊዜው ምንም ማለት ነው። ይሄ ገና አልተነካ። እንግዲህ ምንድነው እኔ የምለው ራእይ ራሱ ዝም ብሎ የሆነ እንግዲህ በእንግሊዘኛ ቪዥን የሚባለው ነገር ቪዥን እንግዲህ የእይታ ጉዳይ ነው አይደል? አስተዳደጋችንም ከዚህ ነገር ጋር ፋሚሊያር አይደለም። ሶ የሆነ ቦታ ላይ ግን የሆነን ሐሳብ እግዚአብሔር በልባችን ሲያከብደው ያንን ዳር ለማድረስ ያንን ለመስራት የምናደርገው ነገር ነው እንግዲህ ራእያችንን ለማሳካት የምንሄድበትና እሱ ምን ይጠይቃል? መሰጠትን ይጠይቃል። ራእይ ያንን ከዳር ለማድረስ ራስን መስጠትን ይጠይቃል። ራስን መስጠት ማለት ደግሞ ምንድነው? ጊዜን መስጠት ይፈልጋል። ያለንን እውቀት መስጠትን ይፈልጋል። ያለንን ሀብት ከሆነ ሪሶርስ መስጠት ይፈልጋል። እነዚህን ነገሮች አንድ ላይ አድርገን ሲስተማቲክ በሆነ መንገድ ስናስኬዳቸው ነው ራያችንን የተወሰነ ነገር ዳር ማድረስ የምንችል።
ስለዚህ ወጣቶች ማድረግ ያለባቸው መጀመሪያ ምንድነው እግዚአብሔር ምን እንድሰራ ነው የሚፈልገው ምን እንዳደርግ ነው የሚፈልገው የሚለውን ጥያቄ መጠየቅ ከሱ ጋር ተያይዞ በልባችን የሚከብድ በልባችን በመሰረቱ ራእይ አንዳንድ ጊዜ ብቻሽ እንድትዋሪ ሁሉ ሊያረግሽ ይችላል ብቻ ማለት እሱን ያሰላሰልሽ ማለት ነው ያሰብሽ አይለቅም ይይዛል በጣም ሚይዝ ነገር ነው እና ያንን ካላ አደረክሽ ረፍት ምታጭበት ሁኔታ ነው የሚኖረውና እንደሱ አይነቱ ነገር መጀመሪያ አይደንቲፋይ ማድረግ ያስፈልጋል እንግዲህ እግዚአብሔር ለግላችን የሚሰጠን ነገር ሊኖር ይችላል ለቤተክርስቲያን የሚሰጠን ነገር ሊኖር ይችላል ለሀገር የሚሰጠን ነገር ሊኖር ይችላል አሁን ባለን እውቀት አሁን ባለን እድሜ አሁን ባለን ምናምን አነስ ያልን ስለሆን ለሀገር አይሰጠንም ማለት አንችልም አይደለ ለሀገር ሊሰጠን ይችላል ሶ ያንን ነገር በደንብ አብላልቶ ልብ አድርጎ ከልብ አድርጎ ያሰቡት ያሰላሰሉት ወደ መሰራት ወዳለበት ነገር ለመሄድ የሚያስፈልገው ነገር ራስንም ሌላውንም ነገር ሬዲ በማድረግ መሄድን ይጠይቃል እና እነዚህን ነገሮች ሁሉ ለማድረግ ዲሲፕሊንድ መሆን በጣም አስፈላጊ ነው ዲሲፕሊንድ ማለት ለዛ ነገር ተገዥ መሆን እግዚአብሔር በልባችን ውስጥ ላስቀመጠው ነገር ተገዥ መሆን ማለት ነው እና ብዙ ወጣቶችን ለመውቀስ ሳይሆን ብዙ ወጣቶች ላይ የማይሆን ለዛ ነገር ተገዣ ለመሆን ነው ላንድ ነገር ለምሳሌ እንደ በትንሹ መጽሐፍ ቅዱስ በየለቱ ማንበብ አለብኝ ብዬ ልወሰነ ይችላልሁ ከዛ አንድ ቀን ሁለት ቀን ሶስት ቀን ይሄዳለሁ ከዛ እየቀነስኩ መጣለሁ ከዛ ተወዋለሁ ይሄ ዲሲፕሊን አለመሆን ነው ለዛ ነገር ራስን አለመስጠት ነው ተገዣ ለመሆን ነው እና ራእይ ራስን መስጠትን ይጠይቃል ዲሲፕሊንድ መሆንን ይጠይቃል ማለት ነውና ትኩረትን እዛ ላይ ማድረግን ይጠይቃል ሌላ ትኩረታችንን የሚበታትን አይኖርም ወይ ሊኖር ይችላል ግን ተመልሶ እዛው ላይ መምጣትን ይጠይቃል እና ረጅም ርቀት ለመሄድ የተፋለገውን ነገር ዳር ለማድረስ እዛ መሄድን ይጠይቃል አንዱ ይሄ ነው ሁለተኛው ነገር ማድረግ አለባቸው የማስበው አንድን ራእይ ሁሉ ጊዜ ብቻችንን ከዳርላ እናደርሰዋለን ብሎ ማሰብም አይቻለም ስለዚህ ያንን ራእይ ሼር ሊያረጉን የሚችሉ ሌሎች ሰዎችን በጥንቃቄ መምረጥ ያስፈልጋል ሶ ከነዛ ሰዎች ጋር አንድ ላይ ሆነን ያንን ራእይ ለማሳካት መመካከር እና አክሽን መውሰድ ይጠይቃል ማለት ነው አሁን ቀድም እንደተጠየቁት አሁን የኛ እንግዲህ እኔና ዶክተር ፍሬው ሲጀመር እስካሁን አለ ለምን ያንን ራይ ሼር ስላደረግነው ነው ስለያዝነው ነው እንጂ መሃል ላይ ይሄንን ሼር ያደረግናቸው አብረውን የጀመሩ ሌሎች ሰዎችም ነበሩ እነሱ ግን በየጊዜው ድሮፕ አውት ይሆኑ ሄደዋል የሉም አሁን የሉም እኛ ግን አለን እግዚአብሔር ረድቶን ለምን ያንን ነገርና እንዲህ አይነት ሰዎችን በጥንቃቄ መምረጥን ይጠይቃል በጥንቃቄ መርጦ ያንን ራእይ ያንን ሐሳብ ያንን በልቤ ውስጥ የከበደው ነገር ሼር አድርገው ወይ ማድርጋት አብረን ተያይዘን ልንሰራ የምንችላቸውን ሰዎች በጥንቃቄ መምረጥ ይጠይቃል ማለት ነው እንደዛ ሲሆን ራእዩን ከፍጻሜ ማድረስ ይቻላልና ለኔ እነዚህ ሁለት ነገሮች በጣም መሰጠት ይጠይቃል ደግሞ በጋራ ለመስራት የሚያስችሉ ሌሎችን ሰዎች በጥንቃቄ መምረጥን ይጠይቃል በመጀመሪያ ሰው ራእይ ከሌለው በጣም ትልቅ የጎደለው ነገር አለ ማለት ነው ሰው ወደፊት ብሎ የሚያየው ነገር ከሌለው ሰው ለዛሬ ብቻ የሚኖር ከሆነ ወደ ኋላ ነው ማለት ነው ትልቅ ኪሳራ ነው ህይወት አለ በቃ ህይወት ያለ ተስፋ ያለ ራእይ ትርጉም አለው ይላል እኔ በሽተኞች ተስፋ ጭላንጭል ሲታያቸው ትላንትና አልጋ ላይ ነበረ ሰው ዛሬ ተነስተ ሻወር ወስዶ ከተማ ሲሄድ ማገኛቸው ሰዎች አሉ። ምንድነው ስላቸው ተስፋ ውስጣችን ተስፋ ገባልን ይሉኛል። እና ተስፋና ራይ ትልቅ ነገር ነው። ያለ ራይ መኖር ከእንስሳት የሚለየን አይመስለኝም እንደዛ ከሆነ ራይ ደሞ ካለን እንዘረጋለን ምናደርገው ነገር ይኖራል እዚ ላይ ደርሳለሁ ይሄን አደርጋለሁ ብለን ምን ገባበት ነገር አለ
መቼም ሰው ምንም ራይ ከማይኖረው ራሴንም እጠቅማለሁ ብሎ የሆነ ነገር ወደፊት ቢያስቀምጥ ጥሩ ነው። ግን ከዛ ደግሞ የሚበልጠው ምድራዊ ነገር ብቻ ሳይሆን ራይ ተጠያቂነት አለው ስል በሰው ብቻ ሳይሆን በእግዚአብሔርም ፊት ተጠያቂነት ያለው ኃላፊነት እንደሆነ ስለማመን ሰዎችን የመጥቀም ነገር በጎ የማድረግ ነገር ስራ አገልግሎት እንደሆነ በጎ ማድረግ እንደሆነ ለራስ ብቻ ሳይሆን ለሌሎችም የመትረፍ እንደሆነ ስለዚህ ነው ለወጣቶች ማስተላልፈው ነገር እባካችሁ ራይ ይኑራችሁ ራያችሁ ውስጥ ደግሞ ራሳችሁን ብቻ ሳይሆን ሌሎችንም አካቱ እንዲያውም ከራሳችሁ ይበልጥ ሌሎችን አካቱ ሌሎችን መጥቀም የውጫዊ እርካታ ብቻ ሳይሆን በአንድ ጊዜ የመበልጸግ በተለይ አሁን ያለው አመለካከት በአንድ ጊዜ ሀብታም የመሆን ነገር ሳይሆን እኔም ብቻ ሳይሆን ሌሎችን ሀብታም ባደርጋቸው ምን አለበት ውጫዊ እርካታ ብቻ ሳይሆን በውስጤስ ነፍሴስ ብትረካ ብዙ ሰዎች ከውጭ ይረካሉ ውስጣቸው ግን ባዶ ነው ውስጣችንን የሚያረካ ራይ ይዘን መነሳት አለብን ብዬ አምናለሁ ስራ ከእግዚአብሔር ነውና የተሰጠን እግዚአብሔርን ደስ የሚያሰኘው ስራ ብንሰራ ነፍሳችንን የሚያረካ ስራ ብንሰራ ሌሎችን የሚጠቅም ስራ ብንሰራ በእውነት ለተፈጠርንበት አላማ ኖረን እንደምናልፍ አምናለሁ እና የወጣቶችን መከረው ይሄን ነው ሌሎችን የሚጠቅም ሌሎችን የሚያበለጽግ ባለራዮች ሁኑ እንግዲህ ተመልካቾቻችን እንደተመለከታችሁት ራይ ምን ያህል ጠንካራ እንደሆነ ተመልክተናል በስራቸውም በተለይ ጨርቆስ አካባቢ ላይ በዚህ ሴተኛ ዳሪ ህይወት የሚኖሩትን ሴቶች ከዛ ስራቸው ወጥተው በተለወጠ ማንነት የሚሄዱበት አግባብ ያስተካከሉ ያለበት ከዛም ባለፈ ሰንዳፋ አካባቢ ከኤችአይቪ ኤድስ ጋር በተገናኘ የሚሰሩት ስራ የሚያስደንቅ ነው በእውነት ደግሞ ሌሎቻችንም እንደዚህ ልባችን ሸክም ያለ ለተፈጠርንለት አላማ ከኛ አልፈን ለሌሎች የሚሆንን ኑሮ ኖረንን ማለፍ የመሰለ ነገር የለም እና ይሄንን ዘጋቢ ፊልም በመመልከት ብዙ እንደተበረታችሁ ብዙ እንደተማራችሁ እናንተም ውስጥ ያለው ነገር እንደገና ለመስራት እንደተነሳሳችሁ ተስፋ አደርጋለሁ እኔ ኮዲዩ ልሰናበታችሁ የዝግጅት ክፍላችን ደግሞ ከዚህ በፊት እንደሚያደርገው ጉርሻን ወደ እናንተ የሚያደርስ ይሆናል እኔ ኮዲዩ ልሰናበት መልካም ሳምንት የታል የትላንቴ ካንተ ቤት ስንኖር በታከመ ፍቅር ጠላት ተሸብሮ ጓዳው ተመዝብሮ መቆሚያ ሲታጣው ቅጥሩን ተዛዝሮ ህይወትማ ማለት የሰላም ሰገነት ህይወትማ ማለት የደስታ ብስራት እያልኳውጃለሁ ነገር ለፍፋለሁ የነፍሴን መልህቅ የሰላሜን ቤዛ ፊት ለፊት ያየው ዛሬስ ነፍሴ የወደደች የየእለት ጉርሴ የዘመን ረፍቴ የታል የትላንቴ ፍቅርን መሻቴ የጋዩስ ማዕድ መንፈሳዊ ማዕድ ይቋደሳል